10% ተጨማሪ ስጦታ ይበረከትልዎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም። የኢትዮጵያ ቴሌቪዥን ነው። ሰላምታችሁ ተመልካቾቻችን፣ ዛሬ ህዳር 27 2016 ዓ.ም ተመረጥ ነው። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ 4 ማዕዘን ዜናዎችን ይዘን ቀርበናል። ከዚህ ሸጎሌ ከሚገኘው አዲስ አበባ ስቱዲያችን እኔ አልጋንሽ ተካ ዜናዎችን እመራለሁ። እንዲሁም በተመሳሳይ ባልደረባዬ መሐሌ ታደለ ከጅግጅጋ ጊዜያዊ ስቱዲያችን ከቤቤር ዜናዎች ላይ የተዘጋጁ ጠቅላላ መረጃዎችን ከጅግጅጋ ጊዜያዊ ስቱዲያችን ወደ እናንተ በጋራ አብረን ዜናዎችን እመራለን። ከኛ በተጨማሪ ደግሞ ተመስገን ሽፈራው ከዱባይ እንዲሁም ኮሰምብራኑ ከአዲስ አበባ በተለያዩ ሁለት ጉዳዮች ዙሪያ በቀጥታ መስመራችን ላይ ገብተው መረጃዎችን የሚያደርሱን ይሆናል። አበይት ርዕሶችን አስቀድማለሁ። በኢትዮጵያ በግጭትና በተፈጥሮ አደጋዎች የተጎዱ አካባቢዎችንና የማህበረሰብ ክፍሎችን መልሶ ማልማት ውጤት እንደሚያጣ በትብብር መስራት ይገባል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። የብሔር ብሔረሰቦችና ህዝቦች በዓል ለህብረ ብሔራዊ እድገትና አንድነት አስተዋጽኦ እንዳለው የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ አስታወቁ። በ2015-16 በመኸር እርሻ በሰብል ከተሸፈነው ከ17.5 ሚሊዮን ሄክታር መሬት ውስጥ እስካሁን ከ8.7 ሚሊዮን ሄክታር በላይ መሬት ላይ ያለ ሰብል መሰብሰቡን ግብርና ሚኒስቴር ገለጸ። ከውጭ የሩሲያው መሪ ቭላድሚር ፑቲን ከአረቡ ዓለም ሀገራት ጋር ሞስኮ ያላትን ወዳጅነት ለማጠናከር እየሰሩ መሆናቸውን ገለጹ። አጫጭር ዜናዎችን አስቀድማለሁ። በኮምቦልቻ ከተማ አስተዳደር በ2015 በጀት ዓመት ከ134 ሚሊዮን ብር በላይ በሆነ ወጪ የተገነቡ 7 የትምህርት ተቋማት ግንባታቸው መጠናቀቁ ተገለጸ። የአስተዳደሩ ትምህርት መምሪያ ኃላፊ መንግስቱ አበበ እንዳሉት 3ቱ የትምህርት ተቋማት የበጀት ምንጫቸው በፌደራል የትምህርት ሚኒስቴር መልሶ ማቋቋም ፕሮጀክት የሚሸፈን ነው። 2ቱ ተቋማት በክልሉ መልሶ ማቋቋም ፈንድ ጽፈት ቤት የተገነቡ ሲሆን 4 የመማሪያ ክፍሎች፣ 1 ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ እና 1 የፔዳጎጂካል ማዕከል እንዳላቸውና ለእያንዳንዱ ተቋም ከ13 ሚሊዮን ብር በላይ ወጪ መጠየቁንም አስረድቷል። 10 የመማሪያ ክፍልና 1 የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ማዕከል ያለው ሁለተኛ ደረጃ ትምህርት ቤት የበድሮ አየር ማረፊያ በክልሉ ትምህርት ቢሮ መገንባቱንና የቢራሮ ሁለተኛ ደረጃ ትምህርት ቤት በከተማ አስተዳደሩ በጀት ማጠናቀቅ መቻሉንም አስታውቋል። ትምህርት ቤቶቹ ደረጃቸውን የጠበቁና ስያሜያቸውም የአዲሱ ትውልድ ትምህርት ቤቶች እንደሚባሉ የገለጹት ኃላፊው የነዚህ ተቋማት መገንባት ለትምህርት ጥራቱ አስተዋጽኦ እንዳላቸው ተናግረዋል። ዘገባውን ያደረሰን የክልሉ ኮሙኒኬሽን ቢሮ ነው። በኢትዮጵያ ኢንቨስትመንት ሆልዲንግ ስር የሚተዳደሩ የመንግስት የልማት ድርጅቶችን ውጤታማ ለማድረግ
እየተሰሩ ያሉ ስራዎች ተጠናክረው እንደሚቀጥሉ ተገለጸ። የኢትዮጵያ ኢንቨስትመንት ሆልዲንግስ የ2016 ዓመተ ምህረት የሩብ አፈጻጸሙን ለህዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ አቅርቧል። የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አቶ አብዱራህማን ኢርጣሂር እንደገለጹት የመንግስት የልማት ድርጅቶችን ውጤታማነት ለማሳደግ የተለያዩ የማሻሻያ ስራዎች እየተከናወኑ ይገኛሉ። በ2016 የመጀመሪያ ሩብ ዓመት በተቋሙ ስር ያሉ የመንግስት የልማት ድርጅቶች 249.9 ቢሊዮን ብር ገቢ ማግኘታቸውንም ጠቁሟል። ከዚህም ውስጥ የኢትዮጵያ አየር መንገድ፣ የኢትዮጵያ ንግድ ባንክና የኢትዮጵያ ነዳጅ አቅራቢ ድርጅት ከፍተኛውን ገቢ ያስገኙ ተቋማት መሆናቸውም ነው የተገለጸው። ተቋማቱን ውጤታማና ትርፋማ ለማድረግ እየተሰሩ ያሉ ተግባራት በቀጣይ ተጠናክረው እንደሚቀጥሉም ተጠቁሟል። በስቶካሽ ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ኢንጂነር ስለሺ ኮሬ የልማት ድርጅቶቹ እያከናወናቸው ያሉ ስራዎች በተለይም የህዝቡን ተጠቃሚነት ከማረጋገጥ አኳያ የተሻሉ ቢሆኑም ተጠናክረው ሊቀጥሉ ይገባል ብለዋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ተመልካቾቻችን አሁን በቀጥታ መስመራችን ገብተው ባልደረቦቻችን መረጃው ደሚሰጡን ዘገባዎች ነው የምናልፈው። በኢትዮጵያ በግጭትና በተፈጥሮ አደጋዎች የተጎዱ አካባቢዎችንና የማህበረሰብ ክፍሎችን መልሶ ማልማት ኢትዮጵያ በስፋት እየሰራችበት ያለ ቢሆንም የተሻለ ውጤት እንዲያመጣ በትብብር መስራት እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተለያዩ ሀገራዊና ዓለም አቀፋዊ ጉዳዮች ላይ ከአውሮፓ ህብረት ተወካዮች ጋር ተወያይቷል። በውይይቱም ኢትዮጵያ ለዘላቂ ሰላም መፈጠር የገባችውን የፕሪቶሪያ የሰላም ስምምነት አፈጻጸም፣ የሽግግር ፍትህ ፖሊሲ፣ የዲሞክራሲና የሰብአዊ መብት ጥበቃ እንዲሁም ስደትና የቪየና ኮንቬንሽን የውይይቱ አንኳር ጉዳዮች ሆነዋል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ኮሰን ብርሃኑ በቀጥታ መስመራችን ላይ ገብቷል። ኮሰን እንዴት ዋልህ? እስቲ ቀደም ሲል ለመግለጽ እንደተሞከረው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተለያዩ ጉዳዮች ዙሪያ በአውሮፓ ህብረት ተወካዮች ጋር ውይይት አድርገዋልና እስቲ በአውሮፓ ህብረት ተወካዮችና በመንግስት በውጭ መካከል እየተደረገ ያለው ውይይት ሁለቱን አካላት በተለያዩ ዘርፎች ያላቸው ግንኙነት እንዴት ያጠናክረዋል ተባለ? እንግዲህ እንደሚታወቀው በፈረንጆቹ ወይም እንደ አውሮፓውያን አቆጣጠር በ2016 ዓመተ ምህረት የፌዴሪ የውጭ ጉዳይ ሚኒስትር ከአዲስ አበባ ከሚገኘው የአውሮፓ ህብረትና ከህብረቱ አባል ሀገራት ጋር አንድ ስምምነት ፈጽሞ ነበር። ይህም ስምምነት እንግዲህ በተለያዩ ርዕሰ ጉዳዮች ላይ ስትራቴጂክ አላይንመንት ተዋርደስ ኢትዮጵያና የአፍሪካ የአውሮፓ ህብረት አባል ሀገራት ስትራቴጂያዊ ግንኙነታቸውን የሚያጠናክሩበት ሰነድ ነበር፣ ስምምነት ነበር የተፈራረሙት። እንግዲህ ከዛ በኋላ ደግሞ የተለያዩ ግጭቶችና መፈናቀሎች ወይም ደግሞ ጦርነቶች በኢትዮጵያ ውስጥ ከሆኑ በኋላ በእነዚህ በሁለቱ አካላት መካከል ያለው ግንኙነት ትንሽ የሻከረና ወደ በኋላ የተመለሰ ነበር። እንግዲህ አሁን ደግሞ እየተደረገ ያለው ምንድን ነው? በእነዚህ አካላት መካከል እነዚህ በተለይም ከፕሪቶሪያ ስምምነት በኋላ በዓለም አቀፍ ደረጃ የኢትዮጵያ ስም በተለያዩ ሁኔታዎች እየተነሳ ይገኛል እና ይህ ስምምነትም በአጠቃላይ የተሻለ ደረጃ ለማድረስ የሚደረገው ጥረት ምንድን ነው የሚለው የአውሮፓ ህብረት አንዱ አንኳር ጥያቄ ነበር በዛሬው ዕለት። ከዚህ ከሚሸፍናቸውም አንደኛው ጉዳዩ ማለት ነው ንግድ፣ ኢንቨስትመንት፣ የዲሞክራሲና ህግ ጉዳዮች እንዲሁም ደግሞ የኢንቨስትመንትን ባለፈ ደግሞ የፖለቲካና የሰብአዊ መብት ጥያቄዎች ባለፈ ከፕሪቶሪያ ስምምነት በኋላ የተደረጉ ጉዞዎች ለሰላም መፈጠር ምን ሚና አላቸው የሚለውንም የሚገመግም መድረክ ነበር በአውሮፓ ህብረትና በተለያዩ በዘርፉ የተቀናጁ ባለድርሻ አካላት እየተደረገ የሚገኘው እንግዲህ
በኢትዮጵያ የአውሮፓ አምባሳደር ቶማስ ኮቢያም እንግዲህ በዚህ በመድረክ ላይ መክፈቻ ንግግር አድርጓል። ዋናው አንኳራቸው የአውሮፓ ህብረትና ኢትዮጵያ ከዚህ በፊት የነበራቸውን ጠንካራ ግንኙነት አሁንም ለማስቀጠል ወይም ደግሞ ኖርማላይዝ ለማድረግና ያለውን ግንኙነት የተፈታታ በማድረግ ኢትዮጵያ ውስጥ የሚገኘውን የግጭትና የፈናቀል ጉዳዮች ላይ ትኩረት በማድረግ በመስራት በተለይም ደግሞ የሪኮንስትራክሽን ወይም ደግሞ መልሶ የማልማት ስራዎች ላይ በትኩረት በመስጠት ከንግድ ጀምሮ በተለይም በኢኮኖሚ የተጎዳው በጦርነት የተጎዳውን ኢኮኖሚ ከማከም ጀምሮ ከኢትዮጵያ ጋር በስፋት የሚሰሩበት ጉዳዮች አሁን በሮች ክፍት ናቸው። ነገር ግን ይሄ የመጀመሪያ ውይይት እንደመሆኑ መጠን በስፋት ብዙ ችግሮችን መፍታት ባንችልም በቀጣይም የተለያዩ ጉዳዮች ላይ ትኩረት አድርገን በር ከፋች የሆነ ውይይትና ውጤታማ የሆነ ንግግር ማድረግ እንችላለን ሲሉ ተደምጠዋል በመድረኩ ማለት ነው። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው የአውሮፓ ህብረትና ኢትዮጵያ ከዚህ በፊት የነበራቸውን ግንኙነት በመሀል ላይ ትንሽ ችግር የገጠመውን ማለት ነው አሁን ተሻለ ደረጃ በማድረስ በግጭት የተጎዱ አካባቢዎች እንዲሁም ደግሞ በጦርነትና በሰው ሰራሽ እንዲሁም በአደጋ የደረሰባቸው የማህበረሰብ ክፍሎችን ከማቅናት አንጻር የአውሮፓ ህብረት የህብረቱ አባል ሀገራትም ወይም ህብረቱ የተሻለ ድጋፍ እንዲያደርግና በዚህም ደግሞ የተሻለ ውጤታማ የሆነ የማህበራዊ ህይወትን የመገንባት ሂደት እንዲፈጠር የአውሮፓ ህብረት ትልቁን ድጋፍ እንዲያደርግ ጥሪ አቅርበዋል። ከዚህ ባለፈም እንግዲህ የተለያዩ ጉዳዮች የሚገመገሙ ነው የሚሆነው። የአውሮፓ ህብረት እንግዲህ በስፋት ከኢትዮጵያ ጋር ከነበረበት አንዳንድ ጥያቄዎች ውስጥ የሰብአዊ መብት ጥያቄ፣ ግጭቶች አሁንም ጥያቄዎች ቢሆንም አሁንም በስፋት ለመስራትና እነዚህን ችግሮች በመፍታት ደግሞ የጋራ ተጠቃሚነትን እንደ አጠቃላይ የዊን ወይም ደግሞ ተጠቃሚነትን የሚያጎላ ግንኙነት ከመፍጠር አንጻር የአውሮፓ ህብረት አሁንም አቋም እንዳለው የህብረቱ በኢትዮጵያ አምባሳደር ቶማስ ኮቢያ ሲገልጹ ይህንንም ሀሳባቸውን የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ተጋርተዋቸዋል። ከዚህ ባለፈ እንግዲህ በአጠቃላይ በህብረቱና በኢትዮጵያ መካከል ያለው ግንኙነት የተበራከተ የተሻለ እንዲሆን አሁንም በአጠቃላይ የዘርፉ ሴክተር አውሮፓ ህብረት የሚመረምራቸው ጉዳዮችም እንዲሁም ኢትዮጵያ ልታስተካክላቸው የሚገባቸው ጉዳዮች እንዲሁም ውጤቶችና ስኬቶች የሚገመገሙ ነው የሚሆነው። አመሰግናለሁ ኮሰን። በአየር ንብረት ለውጥ ምክንያት እየደረሱ ያሉ ችግሮችን ለመቋቋም የሚያስችል በጀት ያስፈልገናል ሲል የአፍሪካ የአካባቢ ሚኒስትሮች ጉባኤ ገለጸ። የአፍሪካ የአካባቢ ሚኒስትሮች ጉባኤ አፍሪካ በኮፕ 28 የአየር ንብረት ለውጥ ጉባኤ ከፍተኛ አመራሮች ውይይት ላይ እንደ አህጉር ይዛ በምትቀርባቸው አብይ ጉዳዮች ዙሪያ እየመከረ ይገኛል። አፍሪካ በአየር ንብረት ለውጥ ምክንያት ከፍተኛ ጉዳት እየደረሰባት ነው ያሉት የአፍሪካ የአካባቢ ሚኒስትሮች ጉባኤ ፕሬዚደንት ዶክተር ፍጹም አሰፋ ለዚህ ችግር የጋራ መፍትሄ ለማምጣት እንደ አህጉር በጋራ መቆም ይገባናል ብለዋል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ተመስገን ሽፈራ ከተባበሩት አረብ ኤምሬቶች ዱባይ በቀጥታ መስመራችን ላይ አግኝተነዋል። ተመስገን እንዴት ውለሃል? እስቲ አፍሪካ የአየር ንብረት ለውጥ የሚያስከትልባትን ችግር ለመፍታት ምን አይነት ሀሳቦችን በኮፕ 28 ጉባኤ ታቀርባለች ተብሎ ይጠበቃል? አመሰግናለሁ አልጋነሽ። እንግዲህ በዚህ በኮፕ 28 ጉባኤ አፍሪካ በዋናነት ከአየር ንብረት ለውጥ ጋር የተገናኙ ጉዳዮችን ወይም ሀሳቦች እየተነሱበት ነው የሚገኘው። እንግዲህ በዚህ በአየር ንብረት ለውጥ ጉባኤ ላይ በዋናነት ጎልቶ የሚነሳው የአየር ንብረት ለውጥ ችግር ታዳጊ ሀገራትንና ደሀ ሀገራትን በእጅጉ እየፈተነ እንደሆነ ነው በሰፊው እየተነሳ የነበረው። እንግዲህ ዛሬ የኮፕ 28 ስብሰባ የዛሬ የሳምንቱ አጋማሽ ላይ ስለሆነ አጠቃላይ እረፍት ነው በዛሬ ዕለት። ምንም አይነት ዓለም አቀፋዊ የአየር ንብረት ለውጥን የተመለከተ ጉባኤ ወይም ስብሰባ የለም። ዛሬ እረፍት ቀናቸው ነው። ነገር ግን አፍሪካ እንደ አህጉር ግን በሚቀጥለው ሳምንት ምን አይነት አጀንዳዎችን ይዛ ትቀርባለች? የኦፊሻሎች ስብሰባ አለ። ይህንን ለመወሰን ስምምነቶችን ለማጽደቅ የሚቀመጡት ስብሰባ የሚቀጥለው ሳምንት ነው የሚካሄደው እና እዛ ላይ እንደ አህጉር አፍሪካ ምን ይዛ ትውጣ፣ ምን አይነት ሀሳቦችን ታንጸባርቃለች የሚለውን እየመከሩ ነው የሚገኙት። የአፍሪካ ከአየር ንብረትና ከአካባቢ ጋር የሚሰሩ ሚኒስትሮች ናቸው የዚህ አባል ሆነው እየሰሩ የሚገኙት ማለት ነው። ለዛ ደግሞ አሁን ኢትዮጵያ ነች የምትመራው ይህን የኢትዮጵያ የአፍሪካ የአካባቢ ሚኒስትሮችን በፕሬዚደንትነት እየመራች ያለችው ኢትዮጵያ ነች። ፕሬዚደንቷ ደግሞ ዶክተር ፍጹም አሰፋ ናቸው። እሳቸው በዋናነት የተናገሩት ወይም ያነሱት ሀሳብ በውይይቱ ላይ አፍሪካ በአየር ንብረት ለውጥ ምክንያት እየደረሰባት ያለውን ችግር ለመቋቋምና ታክል ለማድረግ አጠቃላይ ፈንድ ያስፈልጋታል፣ የበጀቱ ጉዳይ መፈታት መቻል አለበት የሚል ሀሳብ አንስተዋል። ምክንያቱም ባደጉት ሀገራት ጫና ብዙ ችግር እየደረሰባቸው ያሉት ታዳጊ ሀገራትና ድሀ ሀገራት ናቸው።
ከዛ ውስጥ ደግሞ በዋናነት አፍሪካ ትልቁ ተጎጂ ስለሆነች ያንን መቋቋም የሚያስችል ያየር ንብረት ለውጥን በተመለከተ ለሚሰሩ ስራዎች ድጋፍ የሚውል በጀት ወይም ፋይናንስ ድጋፍ ያስፈልገናል የሚል ሐሳብ በሰፊው አንስተዋል። እሳቸውን ተከትለው አጠቃላይ በአህጉሩ ያሉ በዚህ ውይይት ላይ ተሳተፉ መሪዎችም ሚኒስትሮችም ያነሱ የሚገኙት ይሄንኑ ሐሳብ ነው ማለት ነው። እንግዲህ ይሄ የአፍሪካ አካባቢያዊ ሚኒስትሮች ጉባኤ ለኮፓ 8 ይዞት የሚመጣውን ሐሳብ በዋናነት በተደራዳሪ ወይም ደግሞ የቴክኒክ ኮሚቴ አቋቁሞ አፍሪካ ምን አይነት አቋም ይዛ ትውጣ ምን አይነት ሐሳቦችን በዋናነት ታንጸባርቅ የሚለውን ሲመካከር ቆይቷል። ይሄ ከጊዜያት በፊት ሲደረግ የነበረ ነገር ስለሆነ ማለት ነው። በዋናነት አፍሪካ በአየር ንብረት ለውጥ ምክንያት ለሚደርሱባት ችግሮች ፈንድ የምታገኝበት ወይም ካሳ የምታገኝበት ጉዳይ መመቻቸት አለበት የሚለውን እንደ አንድ የተያዘ ነው። ሌላኛው ደግሞ ለሚሰሩ የልማት ስራዎች ወይም ደግሞ አካባቢ ለመጠበቅና የአካባቢ አየርን የተስማማ ለማድረግ ለሚሰሩ ስራዎች ሌላ ተጨማሪ ድጋፍ የሚደረግበትን መንገድ ለማፈላለግ የሚያስችል ነው። እነሱ ያቀረቡት ሐሳብ በዋናነት ትኩረት የምታደርገው አፍሪካም እንደ አህጉር ይዛ የምትቀርበው የሚቀጥለው ሳምንት እየተጎዳች ያለችውን አፍሪካ መልሶ ለማቋቋም የሚውል ፈንድ እንዲደርስ ለማድረግ ነው። እንግዲህ ከዚህ በፊት በተደጋጋሚ በአየር ንብረት ለውጥ ጉባኤዎች ላይ የምንሰማው ነገር በአየር ንብረት ለውጥ ችግር ምክንያት ከፍተኛ ጉዳት እየደረሰባቸው ካለው የዓለማችን ክፍሎች አንዱ አፍሪካ ነች የሚል ነው። ሶ አፍሪካ ይዛ የምትቀርበው ዋነኛው ሌላኛው ነገር ይሄ በህግ እንዲጸድቅና ድጋፉ ደግሞ ህጋዊ እንዲሆን የማድረግ ስራ ተሰራለች ተብሎ ይተበቃል። እንግዲህ ውይይታቸውም አንዱ እያደረጉ ያሉት እዚህ ላይ ነው። የቴክኒክ ኮሚቴ ወይንም ደግሞ የተደራዳሪ ቡድኑ አንዱ ሪኮመንዴሽንም የመፍትሄ ማመላከቻ ሐሳቡም በራሱ አፍሪካ የአየር ንብረት ለውጥ ተጎጂ አህጉር ናት የሚለውን በህግ አካቶ በሰነድ አካቶ ከዛ በኋላ ለዚህ ባደጉ ሀገራት ለሚደርሰው የአየር ንብረት ለውጥ ችግር አፍሪካ ተጠቂ ስለሆነች ተገቢው ካሳ እንዲከፈላት የሚል ሐሳብ እንዲቀርብበት ነው አንዱ የቀረበው የመፍትሄ ሐሳብ ማለት ነው። እንግዲህ ባለፈው አንድ ሳምንት ይሄ የተደራዳሪ ቡድን ካደጉት ሀገራት ተደራዳሪ ቡድን ጋር በተለያዩ ጉዳዮች ላይ ሲመክር ሲወያይ ነበር የቆየው። በብዙዎቹ ላይ ከመስማማት ላይ እንደደረሱ እነሱም ሲያነሱት ነበረ። ከተደራዳሪ ቡድኑ አባላት ጋርም ቆይታ ለማድረግ ሞክር ያለው እነሱ ሲያነሱት የነበረው ነገር በርካቶቹ አሁን በጀት ቢጸድቅ ከዚህ በፊትም ሲነሳ የነበረ ጉዳይ በኮፕ 27ም ሲነሳ የነበረ ጉዳይ ነው። አፍሪካ ለአየር ንብረት ለውጥ ችግር ተጠባባቂ የሚሆን በጀት ያስፈልጋታል የሚለው አሁን ቢጸድቅ ግን ምናልባት በጀታቸው ባዶ ከሆነ ገንዘብ ላይ ይገኝ ይችላል። ስለዚህ አሁንም አየር ላይ ተንጠልጥሎ ሊቀር የሚችል ጉዳይ ይሆናል የሚል ሐሳብ ሲያነሱ ነበር። ግን በርካታ ሀገራት ለዚህ ብለው በጀት መጠባበቂያ በጀት ይዘው እንደመጡ አንስተዋል። ስለዚህ ብዙ ነገሮቹ በጥሩ ሁኔታ ላይ እየሄዱ እንዳሉ፣ ጥቂት ግን ያልተግባቡባቸው ሐሳቦች እንዳሉ አንስተዋል። ይህንን ደግሞ ሚኒስትሮቹ በሚኖራቸው ከነገ ጀምሮ በሚኖራቸው ውይይት ይፈቱታል ተብሎ ይጠበቃል። አልገነሽ አመሰግናለሁ። ተመስገን። በጸረ ሙስና ትግሉ ባለፉት 3 ዓመታት በቢሊየን የሚገመት ከፍተኛ ሀብትን ከምዝበራ ማዳን መቻሉ ተገለጸ። 20ኛው ዓለም አቀፉ የጸረ ሙስና ቀን ተከብሯል። አቤል ሙልጌታ ዝርዝር አለው። ለሀገር ህልውና ፈተና የሆነውን የሙስና ወንጀልን መከላከል የሁሉም ዜጎች ተግባር ነው። ታዲያ ይህንን የሀገርና የዜጎች ፈተና የሆነ የሙስና ተግባርን ለመከላከልም 20ኛው ዓለም አቀፍ የጸረ ሙስና ቀን ሙስና የጋራ ጠላታችን ነው፣ በህብረት እንታገል በሚል ቃልም ተከብሯል። የሙስና ወንጀል ጥቆማ የመረጃ አያያዝና እውነተኛነት ላይም በመስራት ትግሉን ማጠናከር ይገባል ሲሉም የፌዴሪ ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርካቱም ተናግረዋል። ሙስና ወንጀል ጥቆማ መረጃ አያያዝ ምስጢራዊነቱ የተጠበቀ የማስረጃዎችና የምስክሮች አስተዳደርም የዘመነ ሊሆን ይገባል። ሙሰኞችን ከማጋለጥ አንጻር የተጀመረው የዜጎች ጥረት ተጠናክሮ መቀጠል አለበት። መረጃና ማስረጃ ባልተገኘበት ጉዳይ በቂም በቀል የግለሰብን ሰብአዊ መብት የሚነኩ የአሉባልታ ይዘት ያላቸው የመረጃ ጥቆማዎች የጸረ ሙስና ትግሉን የሚያዳክሙ እንጂ ውጤት አያስገኙ። የሙስና ወንጀል ህግ በተገቢው ተፈጻሚ እንዲሆንና አስተማሪ የእርምት እርምጃዎች እንዲወሰዱ በቂና ብቁ መረጃና ማስረጃ ስለመኖሩ እርግጠኛ መሆን ያስፈልጋል። በመድረኩ በክብር እንግድነት የተገኙት የጠቅላይ ፍርድ ቤት ፕሬዚዳንት ቴድሮስ ምህረትም በጸረ ሙስና ትግሉ በርካታ ሀብት ከጥፋት ማዳን መቻሉንም ተናግረዋል። ሙስና ለሀገር ህልውና ፈተና ነው ያሉት ፕሬዚዳንቱ አሁንም ሁሉም ሊታገለው የሚገባ ተግባርም ነው ብሏል። ህግን በማስከበር በተደረገ እንቅስቃሴ ባለፉት 3 ዓመታት የፍርድ ውሳኔ አርፎባቸው ከተወረሱ ንብረቶች መካከል
بر 829,229,434 12 ተሽከርካሪዎች 17 ኮንቴይነሮች 10 ቤቶች 1.02 ኪሎ ግራም ወርቅና 179 ከባድ ተሽከርካሪዎች ይጣቀሳሉ። እንደ ሀገር ያለውን የጸረሙስና ትግል ለማጠናከር በራይ ጸረሙስና ኮሚቴ ተቋቁሞ የተለያዩ ተግባራትንም እያከናወነ ይገኛል። የተለያዩ የሙስና ወንጀል ጥቆማዎችንም ተቀብሎ መፍትሄ ለመስጠት እየሰራ እንደሆነም የበራይ ጸረሙስና አስተባባሪ ኮሚቴ ሰብሳቢ ተመስገን ጥሩነህ ተናግረዋል። በራይ ጸረሙስና ኮሚቴው ከተቋቋመ ጀምሮ የተለያዩ ተግባራትን አከናውኗል። በዚህ ረገድ ባለፈው አንድ አመት ባደረገው እንቅስቃሴ በአገር አቀፍ ደረጃ 3694 ጥቆማዎች ቀርበው የማጣራት ስራ የተሰራባቸው ሲሆን ከነዚህ ውስጥ ለምርመራ ብቁ ሆነው የተገኙ 1579 ጉዳዮች ላይ ምርመራ ስራ የተሰራ ሲሆን 1244 የምርመራ መዝገቦችን ለማጠናቀቅ ተችሏል። በራይ ጸረሙስና ኮሚቴው ባለፈው አንድ አመት ውስጥ 146 ተከሳሾች ላይ ውሳኔ አሳልፏልም ተብሏል። በተጠናቀቁ 339 የምርመራ መዝገቦች ላይ ክርክር እየተካሄደ ሲሆን በ90 የክስ መዝገቦች ላይ ውሳኔ ተሰጥቷል። በዚህ መሰረት 146 ተከሳሾች ላይ የጥፋተኝነት ውሳኔ ተሰጥቷል። ሙሰኞች በፈጸሙት የሙስና ወንጀል ምርመራ ተደርጎባቸው ክስ እንዲመሰረትና የቅጣት ውሳኔ እንዲሰጥባቸው ማድረግ አንዱ ጉዳይ ቢሆንም ሙስና አትራፊ ያለመሆኑን ማሳየት ዋናው ጉዳይ በመሆኑ በሙስና የተመዘበሩ የመንግስት እና የህዝብ ሀብት እንዲመለስ የማድረግ ስራም ተሰርቷል። ዓለም አቀፉ የጸረ ሙስና ቀን ሲከበርም ሙስናን በመከላከል ረገድ አስተዋጽኦ ላበረከቱ መንግስታዊና ሌሎች ተቋማት እውቅናና ሽልማትም ተሰጥቷል። የዛሬ 10 ዓመት ገና በቂ አማራጭ ባልተመቻቸበት በዚያ ጊዜ እየተመኙ ያላገኙትን እየፈለጉ ያጡትን ለህይወቱ ገዛ ለነፍሱም ፎይታ የሚሰጠውን ከወለድ ነጻ የባንክ አገልግሎት በሀገራችን አስተዋወቀን። የሸራን መርሆች መሰረት ባደረጉና በተመቻቹ የፋይናንሲንግ አማራጮች ችግሩን ፈተው ስራውን የሚያቀላጥፉበትን እድል ዲሁን ፍላጎቶን ያማከሉ የቁጠባና የዲጂታል ባንኪንግ አገልግሎቶችን ያቀርብን ከርሶ ጋር 10 አመታትን አብረን ተጉዘናል። ስኬታማ ምዕራፍ ብሩህ ተስፋ ሲቢኢኖር የተሟላ ከወለድ ነጻ የባንክ አገልግሎት ያሳለፍናቸውን 10 የስኬት አመታት ተመርኩዘን እልፍ የከፍታ አመታትን በወዳጅነት እንዘልቃለን። እናመሰግናለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀንን ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን። ለበረከቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። የአዲስ አበባ ከተማን የስማርት አገልግሎት ማዕከል ለማድረግ የዲጂታል ቴክኖሎጂ ልማት
ተግባራት እየተከናወኑ እንደሚገኙ ከንቲባ አዳነች አበቤ ገለጹ። የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን የዲጂታል ንብረት አስተዳደር ሶፍትዌርን ስራ አስጀምሯል። መሐመድ ረህማቶ ተጨማሪ አለው። ስማርት ከተማ መገለጫዎች ከሚባሉት መካከል ፈጣን የዲጂታል አገልግሎቶች መኖር ተጠቃሽ ነው። በዚህ መነሻነት የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ዲጂታል የንብረት አስተዳደር ሶፍትዌር በይፋ ስራ አስጀምሯል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከተማዋን የስማርት አገልግሎት ማዕከል ለማድረግ እየተሰራ እንደሆነ ገልጸዋል። ከተማችንን ስማርት አገልግሎት ባለቤት እንድትሆንና ይህንኑ መተግበር እንድትችል አስበን በርካታ ስራዎችን ከጀመርን ዋላ ደረ ብለናል። ሁሉንም በአንድ ጊዜ መጀመር እና መተግበር ባንችልም እስካሁን ድረስ እየተገበርናቸው የመጣናቸው የሰነቅነው ራዕይ በትክክል እውን ማድረግ እንደምንችል ማሳያዎች ናቸው። ከነኚህ ውስጥ ዛሬ የንብረት አስተዳደርን ዲጂታላይዝ ለማድረግ በስርዓቱ ለመጠቀም ለማስተዳደር ግልጽነትን ቀልጣፋ አገልግሎትን መስጠት በሚያስችልክ መተግበር እንዲቻል ሶፍትዌሩ ለምቶ ተሞክሮ ውጤታማ መሆኑ አንዱ ማሳያ ነው። የአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ ዩሱፍ ኢብራሂም ሶፍትዌሩ በውስጥ አቅም የለማ መሆኑን ተናግረዋል። ባለስልጣን መስሪያ ቤቱ ከኢኖቬሽንና ቴክኖሎጂ ቢሮ ጋር በትብብር የለማው ሶፍትዌር በውጭ አካል ቢለማ ኖሮ ሊወጣ የሚችለውን ከ31 ሚሊዮን ብር በላይ ተጨማሪ ወጪ ማስቀረት የሚቻለ ነው። ይህን የንብረት አስተዳደር መረጃ ሶፍትዌር ማልማት ያስፈልገበት ምክንያት በየደረጃው ወጥና ህግን የተከተለ የንብረት ስርዓት በመዘርጋት ውስን የሆነውን የህዝብና የመንግስት ሀብት ለታለመለት አላማ ብቻ እንዲውል ለማስቻል፣ ሌብነትና ብልሹ አሰራርን ለመከላከል፣ የሚታዩ ክፍተቶችን ለመሙላት በቴክኖሎጂ ታገዘ አሰራር መዘርጋት አስፈላጊ በመሆኑ ነው። ዘመናዊ ቴክኖሎጂ ትግበራ ወይም ዲጂታላይዜሽን ወሳኝ በመሆኑ እየለሙ የሚገኙ ዲጂታል ስርዓቶች በሁሉም ተቋማት መተግበር እንደሚገባቸው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አሳስበዋል። ዲጂታላይዜሽን እጅግ በጣም አስፈላጊ፣ በተለይም ደግሞ የመንግስትና የህዝብን ሀብት በትክክል ለማስተዳደርና ውጤታማ የሆነ አጠቃቀም እንዲኖረው ለማድረግ ወሳኝ ስራ ነው። እንግዲህ በ20 መስሪያ ቤቶች ሙከራ ተደርጎ ውጤታማ እንደሆነ ተረጋግጧል። አሁን በ668ቱ የመንግስትና የህዝብን ሀብት እንዲያስተዳድሩ ስልጣን የተሰጣቸው መስሪያ ቤቶቻችን ከቢሮ ጀምሮ እስከ ትምህርት ቤት ድረስ እስከ ጤና ጣቢያ ድረስ ያሉት መስሪያ ቤቶቻችን ይህንን ሶፍትዌር የመጠቀም ግዴታ አለባቸው ማለት ነው። ለዚህ በቂ ዝግጅት በየመስሪያ ቤቱ ተደርጎ ሊገባበት ይገባል። በቂ ዝግጅቱ በዋናነት ሶፍትዌሩ ማልማት ነው። ለዛ የሚያስፈልግ ባለሙያ በየመስሪያ ቤቱ ዝግጁ እንዲሆን በማድረግ ተግባራዊ ማድረግ ያስፈልጋል። ከአዲስ አበባ ኢኖቬሽንና ቴክኖሎጂ ቢሮ ጋር በመተባበር በለማው ዲጂታል የንብረት አስተዳደር ሶፍትዌር የ668 ተቋማትና በ165,000 የመንግስት ሰራተኞች እጅ የሚገኙ የከተማ አስተዳደሩ ንብረቶች እንደሚመዘገቡ ተገልጿል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥሏል። ተመልካቾቻችን፣ እንደሚታወቀው 18ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል በሶማሌ ክልል ጅግጅጋ ከተማ እየተከበረ ይገኛል። በተለያዩ የቀናት ስያሜ ማለት ነው። በስፍራው በጅግጅጋ ጊዜያዊ ስቱዲዮ የምትገኘው ባልደረባዬ መሀሌ ታደለ በዚህ ዙሪያ የተዘጋጁ ዘገባዎችን ወደ እናንተ ልታደርስ መስመር ላይ ነው የምትገኘው። መሀሌት፣ እንዴት ዋልሽ? መስመሩን ላንቺ ሰጥቻለሁ። አመሰግናለሁ አልጋነሽ። ሰላም ተመልካቾች፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን ጅግጅጋ ከሚገኘው ጊዜያዊ ስቱዲዮ ዜናዎቻችንን ይዘን ቀርበናል። አብራችሁን ሁኑ። ከዜናዎቹ ጋር መሀል ይታደለ ነኝ። ወደ ቀዳሚው ዜና አልፋለሁ።
የብሔር ብሔረሰቦችና ህዝቦች በዓል ለህብረ ብሔራዊ እድገትና አንድነት ትልቅ አስተዋጽኦ እንዳለው የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳድሩ በዓሉን የተመለከተ መግለጫ ሰጥተዋል። ከዚህ ቀደም 8ኛው የብሔር ብሔረሰቦችና ህዝቦች በዓል በሶማሌ ክልል መከበሩን ያስታወሱት ርዕሰ መስተዳድሩ በጊዜው በክልሉ ጸጥታን ጨምሮ የተለያዩ በርካታ ችግሮች እንደነበሩ አስታውሰዋል። የዘንድሮ በዓል ከዚህ አኳያ የተለየ መልክ ያለው መሆኑን ማብራርተዋል። 18ኛው የብሔር ብሔረሰቦች ፕሮግራም ቀን በሶማሌ ክልል እየተከበረ ይገኛል። ይሄም ለሁለተኛ ጊዜ ነው። ካሁን በፊት 8ኛው የብሔር ብሔረሰቦች ቀን ሶማሌ ክልል ተከብሯል። ሆኖም ግን ያኔ የነበረው ሁኔታና አሁን ያለው በጣም ይለያያል። ያኔ የ8ኛው የብሔር ብሔረሰቦች ቀን ሶማሌ ክልል የተከበረው ክልሉ በከፍተኛ ጸጥታ ስጋት ውስጥ ባለበት ከፍተኛ የሰብአዊ መብት ጥሰቶች በሚፈጸሙበት እና በአጠቃላይ ህዝቡ ከፍተኛ ምሬት ውስጥ በነበረበት ሁኔታ ነበር። ዛሬ ያለው ድባብ ከዛ በጣም የተለየ ነው። ባለፉት 5 ተኩል የለውጥ ዓመታት በተሰሩ የልማት እና ማህበራዊ እንዲሁም ፖለቲካ ስራዎች ክልሉ በተረጋጋበት ብዙ የልማት እንቅስቃሴዎች እየተካሄዱ ባሉበት ህዝቡ በነጻ የሚነግድበትና በአጠቃላይ የሶማሌ ክልል የአገራችን መጥፎ ገጽታ መሆኑ ቀርቶ የኢትዮጵያ ጥሩ ገጽታ በሆነበት ጊዜ በመሆኑ በጣም ደስ ይለናል። ሪፖርተራችን ሰይፉ ገብረጻድቅ እንደዘገበው በዓሉ ለአካታች ህብረ ብሔራዊ እድገትና አንድነት የላቀ አስተዋጽኦ እንዳለው ርዕሰ መስተዳድሩ ተናግረዋል። ይሄ እንግዲህ በዓል በዋናነት በአገራችን ያሉ የተለያዩ ብሔር ብሔረሰቦች እንዲተዋወቁ ባህላቸውን እንዲለዋወጡ የሚያግዝ ነው። በተለያዩ ፕሮግራሞች የአኗኗር ዘያቸው ሁኔታቸው ከአንዱ አንዱ እንዲማማር እንዲተዋወቅ ያግዛል። ይህም ለምናስባት አካታች ህብረ ብሔራዊት አገር በጣም ወሳኝ ነው። የህዝቦች መተዋወቅ፣ የህዝቦች መገናኘት እና መጫወት የምናስበውም የእህትማማችነትና ወንድማማችነት እሴት ያዳብራል የሚል ስሜት ነው ያለን። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን መግለጫውን ሲከታተል የቆየው ሪፖርተራችን ሰይፉ ገብረጻድቅ በቀጥታ መስመራችን ላይ ነው የሚገኘው። ሰይፉ እንደምን ውለሃል? የሶማሌ ክልል ለሁለተኛ ጊዜ የብሔር ብሔረሰቦችና ህዝቦች በዓልን የማስተናገድ እድል ማግኘቱ በተለይ ደግሞ የመሰረተ ልማት ግንባታ ላይ የተለየ እድል እንደፈጠረለት ይነገራል። ከዚህ አኳያ በመግለጫው ምን ተነሳ የሚለውን ሀሳብ ብታጋራን። አስራ ስምንተኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል በፌዴሬሽን ምክር ቤት አስተባባሪነትና በሶማሌ ክልል አዘጋጅነት በጅግጅጋ ከተማ እየተከበረ ይገኛል። በዓሉን አስመልክቶ የክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ጋዜጣዊ መግለጫ ሰጥቷል። በርዕሰ መስተዳድሩ በጋዜጣዊ መግለጫ ላይ ከተነሱት ነጥቦች አንዱ በክልሉ ስላለው የመሰረተ ልማት ግንባታ ላይ ያተኮሩ ናቸው። እንግዲህ ርዕሰ መስተዳድሩ በዚህ ጋዜጣዊ መግለጫቸው እመርታ አሳይቷል ካሏቸው የመሰረተ ልማት ዘርፎች አንዱ የትምህርት ዘርፉ ሲሆን በክልሉ ከአምስት ዓመታት ወዲህ 500 የአንደኛ ደረጃ ትምህርት ቤቶች የተገነቡ ሲሆን ከነዚህ ውስጥ በተጨማሪ 92ኛ ደረጃ ትምህርት ቤቶች ተገንብተዋል። ከ90ዎቹ የሁለተኛ ደረጃ ትምህርት ቤቶች 11ዱ አዳሪ መሆናቸውንም ክልሉ ርዕሰ መስተዳድር በጋዜጣዊ መግለጫቸው አንስተዋል። ተጨማሪ 4 የቴክኒክና ሙያ ኮሌጆችም በሶማሌ ክልል ባለፉት 5 ዓመታት ተገንብተዋል። ከዚህ በተጨማሪ በጤና ሴክተሩ ዘርፍ የታዩትንም ስኬቶች ርዕሰ መስተዳድሩ አንስተዋል። በክልሉ ከላለፉት 30 ዓመታት የነበሩት 9 ሆስፒታሎች ሲሆኑ ባለፉት 5 ዓመታት ብቻ ይሄ ቁጥር በ9 አድጎ አሁን ላይ በክልሉ 30 የሚሆኑ የሆስፒታሎች ተገንብተዋል ወይም የክልሉ የሆስፒታል ቁጥር ወደ 30 ከፍ ብሏል። ሌላው የተነሳው በርዕሰ መስተዳድሩ በክልሉ ያለው የውሃ ሽፋን ስራ ነው። ርዕሰ መስተዳድሩ እንደገለጹት 18 በመቶ የነበረው የሶማሌ ክልል የውሃ ሽፋን አሁን ላይ ወደ 42 በመቶ ከፍ ያለ ሲሆን የውሃ
سراوم بوانو عنا كتموش عند جججا قودي بمساس سلطلاي ياتا كورسيون ودفتم إيهي يوها شفان سرا تتناكرو عند ميكاتلنو يغل لسوت رسا مسترادرو بغايزت ايمغل لشاچو كزيم بتج اماري بسومالي كلل بغبرنا وزرف كفتن يام مرتا ممزغوون تاكسو يكللو يغبرنا مرت بطف مادغون غل سوال انجدي بسومالي كلل بججججا كتما የተለያዩ ስነ ስርዓቶች እየተካሄዱ ይገኛሉ 18ኛውን ኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓልን አስመልክቶ ለዛሬ ከጅግጅጋ ከተማ የማደርሳቸው የበዓሉ ዝግጅት ይህን ይመስላል አመሰግናለሁ በጅግጅጋ እየተከበረ የሚገኘው 18ኛው የብሔር ብሔረሰቦችና ህዝቦች በዓል ዛሬ 3ኛ ቀኑ ላይ ደርሷል። የዛሬው ቀን የአብሮነት ቀን በሚል ስያሜ እየተከበረ ሲሆን በትናንትናው ዕለት የብዝሃነት ቀን በሚል የተከፈተው የባህል አውደርዕይም መካሄዱን ቀጥሏል። የባህል አውደርዕዩ ምን መልክ አለው የሚለውን ከተከታዩ ዘገባ እንከታተል። ስምንተኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በዓል እዚህ ጅጅጋ ከተማ ላይ ከህዳር 25 ጀምሮ በተለያዩ መርሃ ግብሮች እየተከበረ ይገኛል። በዚህ ዕለት ደግሞ የኢትዮጵያ ብሔረሰቦችና ህዝቦችን አንድነት ያጠናክራል ተብሎ በማሰብ በዓሉ የብዝሃነት ቀን በሚል መሪ ሐሳብ እየተከበረ ነው የሚገኘው። እንደምትመለከቱት የተለያዩ ብሔሮች ብሔረሰቦችና ህዝቦች እዚህ ጅጅጋ ላይ ባህሎቻቸውን በደማቁ እያሳዩ ነው የሚገኙት። ምን ይመስላል አመሰግናለሁ እኔ ስሜ ጥላውን አመኑ ይባላል የመጣው ከጋሞ ቢረሰም ነው የመጣው በጣም ጅጅጋ ላይ ሱማሊያ ክልል ላይ በጣም በጥሩ ሁኔታ እያከበረን ያለነው በጣም በቆንጆ ሁኔታ ነው በደማቅ ሁኔታ ነው ከደቡብ ኢትዮጵያ ክልል ከቦዲ ቬሪሴም ነው መጣሁት የአጨፋፈር ሁኔታ የባህላችን ነገር አምጥተና አሁን እንትን ያለ ነው ባህሉማ በጣም ደስ ይላል አሪፍ ነው እንደ ያው አሁን እንደ አዲስ ነው መጣሁት መጀመሪያ ነው ሙሉ ህዝቡ ሲያቸው በጣም ደስ ይለኛል እሺ አመሰግናለሁ ስሜ ቦንቱ ኩማላ ይባላል ከአምቦ ከተማ ላይ መጣሁ አዲስ ነው ነብኛ ላይውት ነገር ለምደም ከነሱ ቋንቋ ምናምንም እየተማርን ነበር ፎቶም አንድ ላይ ስንነሳ ነበር ምግባቸውን ስናይ ነበር እና ፍቅር ናቸው ኢትዮጵያ ህዝብ ማለት ፍቅር ነው በጣም ደስ ይላል ባላችን በጣም ደስ ይላል አርቲስት ነግሬ ባባ ከደቡብ ኢትዮጵያ ከወላይታ ዞን ነው መጣሁት የብሔር ብሔረሰቦች ጅጅጋ ከተማ ላይ ሲከበር እጅግ በጣም ደስ የሚል ሁኔታ ብሔር ብሔረሰቡ እንግዲህ ድጋሚ ነው ጅጅጋ ያከበረውና ድጋሚ እዚህ ሀገር ስለመጣሁት እጅግ በጣም በኢትዮጵያ ህዝብ ስም የባህል አምባሳደሮቻችን እያመሰገንኩ ዛሬ ደግሞ እድል ደርሶኝ ድጋሚ ቀን እዚህ ቦታ ላይ ስለቆምኩኝ እጅግ በጣም ደስ እያለኝ ያ ነው ዛሬ እዚህ የተመለከተን ያለ ነው ዝግጅት እንደተመለከታችሁት ደግሞ ከተለያየ ሀገሪቱ አካባቢዎች የመጡ ኢትዮጵያውያን ባህላቸውን እጅግ በደመቀና በአማረ መልኩ እያሳዩ ይገኛሉ በዓሉ ከህዳር 29 ደግሞ በተለያየ ዝግጅቶች የሚቀጥል ይሆናል ለመላው የሀገራችን ብሔሮች ብሔረሰቦችና ህዝቦች እንኳን ለ18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በሰላም አደረሳችሁ። የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን ብዛነትና እኩልነት ለሀገራዊ አንድነት በሚል መሪ ቃል ለ18ኛ ጊዜ በፌዴሬሽን ምክር ቤት አስተዋሪነት በሶማሌ ክልል አዘጋጅነት በጅጅጋ ከተማ ይከበራል።
የዘንድሮን የ18ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል አከባበር ለየት የሚያደርገው ለአምስት ተከታታይ ቀናት በልዩ ልዩ ኩነቶች የሚከበር ሲሆን ቀናት የአብሮነት ቀን የመደመር ቀን ተብለው ለአራት ቀናት ከተከበሩ በኋላ አምስተኛው ህዳር 29 ቀን የኢትዮጵያ ቀን በሚል ስያሜ የሚከበሩ ይሆናል። መላው ሀገራችን ህዝቦች በዓሉ የሰላም የፍቅር የአንድነት የኢትዮጵያን አሸናፊነት የምናረጋግጥበት ቀን ሆኖ እንዲከበር ምኞቴን ገልጻለሁ። መልካም በዓል። ተመልካቾች ዜናዎቻችን ይቀጥላሉ። አሁን ደግሞ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል አከባበሩ እንዴት ተጀመረ የሚለውንና እስካሁን ባለፉት 17 አመታት ሲከበር ምን ፋይዳ ነበረው የሚለውን ሐሳብ እናነሳለን። ሪፖርተራችን ተስፋዬ ጫኔ አዲስ አበባ ሸጎሌ ከሚገኘው ዋናው ስቱዲዮ በዚህ ጉዳይ ላይ ያዘጋጀውን መረጃ ያቀርብልናል። ተስፋዬ መቀጠል ትችላለህ። አመሰግናለሁ ማህሌት። ተመልካቾቻችን ቀደም ሲል ለማንሳት እንደሞከርነው እንግዲህ በተለይ ደግሞ የብሔር ብሔረሰቦች ቀን መከበር ከጀመረ 18 አመታት ይዘንድሮ 18 አመታት 18ኛው አመት ላይ ነው የምንገኘውና ካሁን በፊት በነበሩት 17 አመታት እንግዲህ በተለያዩ አካባቢዎች ወይም በተለያዩ ከተሞች በዓሉ ሲከበር እንደነበር እናስታውሳለን። የመጀመሪያው የብሔር ብሔረሰቦች ቀን እንደሚታወቀው እንግዲህ ለመጀመሪያ ጊዜ ተከበረው በዚህ በመዲናችን አዲስ አበባ ለመጀመሪያ ጊዜ በ1998 ዓመተ ምህረት እንደነበር እናስታውሳለንና እንግዲህ በዚህ በብሔር ብሔረሰቦች የመጀመሪያው በዓላቸው በቀደም ሲል ለማንሳት እንደሞከርኩት በ1998 ዓመተ ምህረት እዚህ መዲናችን አዲስ አበባ ላይ በተለያዩ ዝግጅቶች የተለያዩ አካባቢዎች የመጡ ብሔር ብሔረሰቦች በተገኙበት በዓል ላይ እንደተከበረ ማንሳት እንችላለን ማለት ነው። እንግዲህ የዘንድሮ በተለይ ደግሞ ቀደም ሲል እንግዲህ በተለያዩ ዝግጅቶች ስናነሳው እንደነበረው የዘንድሮ 18ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል በጅግጅጋ በተለይ ደግሞ በሶማሌ ክልል አስተናጋጅነት በጅግጅጋ ከተማ በተለያዩ ዝግጅቶች ቀኖቹም የተለያዩ ስያሜዎች ተሰጥቷቸው እየተከበረ ነው የሚገኘው። እስከ ህዳር 29 እስከ ማጠቃለያው ወይ ደግሞ የኢትዮጵያዊነት ቀን በሚል ስያሜ እስከ ተሰየመው ህዳር 29 ድረስ ተከብሮ ይቆያል ማለት ነው። እንግዲህ በዋነኛነት ደግሞ ብዝሃነትና እኩልነት ለሀገራዊ አንድነታችን በሚል መፈክር እየተከበረ እንደሚገኝ ማንሳት እንችላለን ማለት ነው። እንግዲህ በዚህ በዓል ላይ በርካታ መልእክቶች ነው እየተላለፉ የሚገኙት። ቀደም ሲል ለማንሳት እንደሞከርነው ዋነኛ ግን ጠቀሜታው ምንድነው ይሄን በዓል ማክበር የሚለውን ስንመለከት ህብረ ብሔራዊ ኢትዮጵያ ማጠናከር እንግዲህ ኢትዮጵያ እንደሚታወቀው በርካታ ብሔር ብሔረሰቦችና ህዝቦች በዋነኛነት የብዙ ብሔር ብሔረሰቦችና ህዝቦች መገኛ እንደሆነች ይታወቃል። በዚህ ውስጥ ባህሎች፣ ቋንቋዎችና ሌሎች የኢትዮጵያ ብሔር ብሔረሰቦች መገለጫዎች እንዳሉ ማንሳት እንችላለንና እነዚህ ተዋህደው እነዚህ አንድነትን ፈጥረው ኢትዮጵያ የምትባለውን ሀገር ያቆዩ መሆናቸው ይታወቃልና ይህንን አንድነት ለማጠናከር ዋነኛነት ጠቀሜታ እንዳለው ነው ማንሳት የሚቻለው። ሌላው ሀገራዊ አንድነትን ማስጠበቅም እንደዚሁ አላማውን ያደረገ ስለመሆኑ ማንሳት እንችላለን። በ18 አመታቱ የኢትዮጵያ ብሔር ብሔረሰቦች በዓል አከባበር ላይ በዋነኝነት ሀገሪቱን በምን መልኩ የሀገር የአንድነት የሁሉም ህዝቦች የጋራ መኖሪያ እንደመሆኗ መጠን ደህንነቷንም በጋራ ማስጠበቅ ያስፈልጋልና በጋራ የሚመካከሩበት አንድነታቸውን የሚያጠነክሩበትና ሉዓላዊነቷን የሚያስጠብቁበት ዋነኛ በዓል ሆኖ ማንሳት ይቻላል ማለት ነው። ሌላው ትልቁ እዚህ ላይ ማንሳት የምንችለው እንግዲህ በተለያዩ አካባቢዎች ሲከበር ይሄ በዓል በዋነኛነት ከሁሉም ከአራቱም አቅጣጫ የኢትዮጵያ አካባቢዎች የሚመጡ ብሔር ብሔረሰቦች ራሳቸውን በአንድ ቦታ ወይንም ደግሞ ትንሿን ኢትዮጵያ በአንድ አካባቢ የሚያገኙበት በዓል እንደሆነ ማንሳት እንችላልና በዚህ ሂደት እንግዲህ የራሳቸውን በቋንቋ በባህልና በሌሎች ከአንዱ አካባቢ ወደ አንዱ አካባቢ የሚሄዱ ባህሎችን እርስ በርስ የሚግባቡበትና እርስ በርስ የሚለዋወጡበት አንዱ ለባህል ለውውጥ ትልቅ መሳሪያ ሆኖ የሚያገለግል እንደሆነ ማንሳት እንችላለን። ሌላው ትልቁና ማንሳት የሚቻለው እንግዲህ ከአንዱ አካባቢ ወደ አንዱ አካባቢ በርካታ ብሔር ብሔረሰቦች ወይም በርካታ ዜጎች ሲንቀሳቀሱ የራሱ የሆነ ኢኮኖሚያዊና ማህበራዊ ፋይዳ እንዳለው ማንሳት እንችላለን። ኢኮኖሚያዊ ፋይዳውን እንኳን ማንሳት ብንችል በዛ አካባቢ ወይም ደግሞ በዓሉ በሚከበርበት አካባቢ በሚኖረው ቆይታ የራሱ የሆነ ለአካባቢው የሚፈጥረው እዛ አካባቢ ያሉ የቱሪስት መስህቦች ይጎበኛሉ፣ የእርስ በርስ ግንኙነት እንዳለ ማንሳት እንችላለን። በዚህ ሂደት እንግዲህ ኢኮኖሚያዊና ማህበራዊ ፋይዳው ሰፊ መሆኑን ማንሳት እንችላለንና ከዚህ አንጻር በዓሉ መከበሩ የራሱ የሆነ ትልቅ አበርክቶ እንዳለው ማንሳት እንችላለን ማለት ነው። እንግዲህ ከዚህ ምን ይጠበቃል? እስካሁን በመጠበቅ ሂደትም በርካታ ጉዳዮች እንደነበሩ፣ በርካታ የእርስ በርስ ግንኙነቶች እንደነበሩና የራሱ የሆነ ኢኮኖሚያዊና ማህበራዊ ፋይዳ እንደነበረው ማንሳት ችለናል። ከዚህ በዓልስ ምን ይጠበቃል የሚለውን ነገር ማንሳት እንችላለን።
እንችላለን የመጀመሪያው ነገር ሀገራዊ አንድነታችንን በምን መልኩ ማጠናከር እንችላለን ኢትዮጵያ ውስጥ ያሉ አለመግባባቶች ግጭቶችና እነዚህን በሰላማዊ መልኩ እንዴት መፍታት እንችላለንና ኢትዮጵያን በምን መልኩ ማስቀጠል እንችላለን የሚለው ጉዳይ ላይ የጋራ የሆነ መግባባት የጋራ የሆነ ውይይት ለማድረግ አንድ መድረክ ነው የሚያገለግል ትልቅ መድረክ ነው ማለት እንችላለን ሌላኛው እንግዲህ ቀደም ሲል ስንነሳ እንደነበረው ማህሌትም ስታነሳው እንደነበረው ባዛርና አውደርዎች እንደዚሁ የባህል ውጦች የሚደረጉበት አንዱ መድረክ በመሆኑ ምክንያት በዚህ በኩልም የራሱ የሆነ አበርክቶ አለ ማንሳት እንችላለን ስለ ሰላም ቀደም ሲል ያነሳውት አለ ሀገርን በምን መልኩ ማስተቀጠል እንችላለን ችግሮችንም በምን መልኩ ነው መፍታት ምን ይችላል የሚለውን እንደዚሁ ለመወያየትና አንድ እንደ ትልቅ መድረክ ሆኖ የሚያገለግል ይሆናል ይሄ እንግዲህ ከሰሞኑም እየተካሄደ እንደሚገኝ ወደናንተ ወደ ተመልካቾቻችን ማድረሳችን ይታወሳል እንግዲህ በተለይ ደግሞ በትልቁ ማንሳት እንደምችለው ባለፉት አመታት ታላቁ የኢትዮጵያ ኩራት የሆነው የህዳሴ ግድብ አንዱ እንደሆነ እናስታውሳለና በዚህ ላይ በአንደኛነት በተለይ ለህዳሴው ግድብ የሚደረገው ድጋፍ ምን መምሰል አለበት በዚያ ላይ ደግሞ በምን አይነት መልኩ ዋንጫውም የህዳሴ ግድብ ዋንጫ በተለያዩ አካባቢዎች ሲዘዋወር እንደነበር እናስታውሳለና ለዚህ የሚደረገውም ድጋፍ በምን መልኩ ተጠናክሮ መቀጠል አለበት የሚለው ነገር አንዱ የዚህ ትልቁ እንደሆነ እናስታውሳለና እንግዲህ በዚህ ሂደት እነዚህ አይነት ጠቀሜታዎች እንዳሉት ማንሳት ከቻለን ከዚህም በተለይ በዚህ በ18ኛው ጅግጅጋ ላይ የተከበረ የሚገኘው በዓል ለዚህ አንዱ ትልቁ መድረክ ሆኖ ያገለግላል ማለት ነው አጠቃላይ መረጃዎች እነዚህ ናቸው ማህሌት ወዳንች ተመልሻለሁ ሴራዊክ ሸፈበ የሐረር ከተማ ህዝብ ተከባብሮና ተቻችሎ በመኖር ተምሳሌትነቱ ይታወቃል። የምስራቁ ሐረር የበርካታ ብሔር ብሔረሰቦች ለኑሮ ተመራጭ በመሆኗ በሰላም ከተማነቷ አንቱታን አትርፋለች። ሪፖርተራችን ቶማስ ኃይሉ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅቷል። በሐረር ከተማ ሸዋብር ከሚባለው የከተማይቱ የገበያ ስፍራ ነጋዴ የሆኑት ወይዘሮ ዘቢዳ ሼካ ሐረር እኮ ከደስታና ከሰላም ውጪ አንዳች ችግር የማይታይባት ከተማ እንደሆነች ይናገራሉ። ወልሎሉ ወልካና ወልፌና አንጣላም ጸብኛ ጋር ቦታ የለውም ተግባብተን በደስታ አብረን እየኖርን ነው በሰላም ሞተን እንገባለን ሐረሩ ሀገር ናት ምንም ችግር የለብንም ሰርተን እንገባለን ልጆቻችንን እናስተምራለን እናሳድጋለን አሳድገን እንድራለን በቃ ሐረር ላይ ሁሉም ጥሩ ነው ብዙዎች ሐረርን ባለ ታሪክ ጥንታዊት ከተማ የባህል ፈርጥ ምናት ይሏታል ህዝቦች ተፈቃቅረው የሚኖሩባት የአብሮነት ከተማ ሲሉም ይመሰክሩላታል ከተቆረቆሮች ከአንድ ሺህ ዓመት በላይ እንደሆናት የሚነገርላት የሐረር ከተማ የበርካታ ብሔር ብሔረሰቦች መኖሪያ መሆኗን ተከትሎ ስሟን በበጎ እንዲጠራ ምክንያት ሆኗል ተከባብሮ ተፋቅሮ ብሔር ብሔረሰቦች ማንም ሳይንቅ እንኳን ሌላ ቀርቶ ጅብና ሰው በአፍ እንትናል ጭልፍት በእጅ ትቀበላለች በጭንቅላ ትቀበላለች ጭልፍት እንኳን የሰው የአውሬ ፍቅርን ተመልከተው መቻቻል የሰላም የአንድነት አገር ማለት ሐረር ነች ሐረሪ ነች አንዱ ተበድሎ ባይ ማንኛውም ሰው ነው ጠይቆ ምንድነው ብሎ በቃ ለመዳኘት እንጂ ከሌነ ከሌነ የለም የሐረር ህዝብ ከሌነው ብለ ምትለየው አይደለም ሐረር እንደ ኢትዮጵያ ሳትሆን እንደ መላ ዓለም ነው በዩኒስኮ የተሸለመች የዓለም ህዝብ የሚኖርባት ሀገር መሆኗን እንጂ የኢትዮጵያ ወይ ደግሞ የሐረር ህዝብ የሚኖርባት ሀገር ብቻ አይደለችም የሃይማኖትና የማንነትን ብዝሃነት አቻችሎ በሰላም ለዘመናት የዘለቀችው ሐረር የቱሪስቶች ተመራጭ መዲና መሆኗ አልቀርም ልዩ ከተማ ናት በጣም ጥንታዊ አካባቢዎችንና የገበያ ቦታዎችን ጨምሮ ቅርሶችን አይቻለሁ ከሁሉም ግን የማህበረሰቡ አኗኗር አስገራሚ ነው በተለይ የተለያየ ማንነትና ሃይማኖት ያላቸው ሰዎች አንድ ላይ መኖራቸው ለሌሎች ምሳሌ ይሆናል ብያስባለሁ ሐረር በመምጣቴ በጣም ተደስቻለሁ ባህረር ሚስተዋሎን ብዛነትን አጫጭሎና አስማምት የመኖር የማህበረሰቡ ትውፊት በሌሎች ክልሎችም ሊደገም ይገባል የብሔር ብሔረሰቦችና ህዝቦች ቀን ተደብቆ የቆየውን ባህልና ማንነት እንዲሁም ትስስርን ለማጉላት እድል የፈጠረ መሆኑ ይገለጻል። ሞዴል አጃ ኒውማን ከትውልድ አካባቢዋ ጋምቤላና ከኢትዮጵያ አልፋ በአህጉር አቀፍ መድረኮች ባህልና እሴቶቿን ለማስተዋወቅ ችላለች። ሪፖርተራችን አለም ይልፉ አነጋግራታለች ከራስ አንደበት እንደሚከተለው ይቀርባል።
አመሰግናለሁ። ስሜ አጃኙ ማን እባላለሁ። ተወልጄ ያደግኩት ጋምቤላ ነው። ሞዴልና የነርሲንግ አራተኛ ዓመት ተማሪ ነኝ። ያው እንደምታውቁት ጋምቤላው የባሮ ወንዝ እየዋኘን አሳ እየበላን ነው ያደግ ነው። ወደ ሞዴሊንግ ሙያ የገባሁት መጀመሪያ ጋምቤላ ነበር የምኖረው። እዚህ የመጣሁት ለትምህርት ነው እና አብዛኛው ሰው ሲያየኝ ሞዴል ነሽ ወይ ብለው ይጠይቁኛል። ተለየ መልክሽ ይሉኛል እና እንደዚህ ብሎ ሲጠይቁኝ ሳይም መሆን እንዳለብኝ ተሰማኝና የሞዴሊንግ ትምህርት ትሬኒንግ ጀመርኩ። ከዛ ከትምህርት ጋር እያመቻቸው መስራት ጀመርኩኝ እና ደግሞ በሞዴሊንግ ዘርፍ ላይ እንደኛ አይነት መልክ ያላቸው ሰዎች በጣም ተቀባይነት ስላላቸው እሱም ሞራል ሆነኝ። ለስራ ሲሄድም ሲያዩኝ እያደነቁኝ ወደ ስራው እንድገባ አበረታቱኝ። ኮመርሻል ሞዴል እና ራንዌይ ሞዴል ነኝ። ፋሽን ሾዎችን ሰራለው። የተለያዩ ማስታወቂያዎችንም ሰርቻለሁ፣ እንደ ስንቅ ማልት፣ ሳፋሪኮም እና የተለያዩ ሰርቻለሁ። አሁን ደግሞ ከዚሁ ለማሳደግ ኢንተርናሽናል ሞዴል እየጀማመርኩ ነው። ሁለት ጊዜ ናይጄሪያ የሚካሄድ ጂቲኮ የሚባል ፋሽን ዊክ አለ። እሱንም ለሁለት ጊዜ ይጃለው። በዚህ የሚሰሩት የተለያዩ ፋሽን ዊኮች አፍሪካ ሪሴፕሽን፣ አፍሪካ ሶርሲንግ፣ አፍሪካ ሞዛይክ፣ ሀብ ኦፍ አፍሪካ እንደዚህ አይነት ሾዎች ላይም ተሳትፎ ያለው እና በሞዴሊንግም ወደፊት ትልቅ ቦታ ደርሳለሁ ብዬ አስባለሁ። ኢትዮጵያንም ለመወከል አስባለሁ በዓለም ደረጃ። በፊት እንትን ነበር፣ ብዙም አንታይም ነበር፣ አንሰራም ነበር። አሁን ግን ተፈላጊነቱ በሁሉም ስራ ዘርፍ ደረጃ ብዙ ተፈላጊነት አለ። የስራ እድሎችም ያመቻቻሉ። ይሄ ነገር በጣም ጥሩ ነው። በደንብ እንድንወጣ ያደርገናል እና ጥሩ ነው። ባገኘሁት አጋጣሚም ሁሉ ባህሌን፣ ሀገሬን እያስተዋወቅኩ እየሰራው እገኛለሁ። እንደምናውቀው ኢትዮጵያ ከ80 በላይ ብሔረሰቦች ነው ያሏት እና እነሱም ብሔረሰቦች አንድ ላይ በፍቅር በአንድነት ስንሆን ስለምናምር አብረን ተዋደን አብረን አንድነታችንን አጠናቅረን ወደፊት አብረን ብንቀጥል። በዚያው አጋጣሚ እንኳን ለኢትዮጵያ የብሔር ብሔረሰቦች በዓል አደረሳችሁ። ቤራማነ ፒዩቻን ማር ውጁርም ኢትዮጵያ ክጆደል ኡነፏ ተመልካቾቻችን፣ ጅግጅጋ ከሚገኘው የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ ያዝንላችሁ ዜናዎቻችን አበቁ። ስለተከታተላችሁ እናመሰግናለን። ከቀሪ የኢቲቪ አራት ማዕዘን ዜናዎች ጋር ጥሩ ጊዜ ይሆንላችሁ። አልጋነሽ፣ ወደ አንቺ ተመልሻለሁ። አመሰግናለሁ መሀሌት። ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ የሰሜን ኮሪያው መሪ ኪም ጆን ኡን አለቀሱ። ኪም ጆን ኡንን ምን ይሆን ያስለቀሳቸው? ካፍታ በኋላ በዚህ ጉዳይ ላይ የተዘጋጀ ዘገባ ይዘን እንቀርባለን። ዘወትር አርብ ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የህዳር 28 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን አበይት ማኅበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን ወደ ጅግጅጋ አቅንተን የባህል አልባሳት ግብይትን እንቃኛለን። ያው የብሔር ብሔረሰቦችን በዓል ምክንያት በማድረግ የገበያውን እድል ለመጠቀም ነው እዚህ የመጣው። ለሀገር እድገት ጡብ ያቀበሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛቸዋለን። 36 ዓመታት ሊስት አገልግያለሁ በአድሚኒስትሬሽን። የኢቲቪ ማህደር ዝግጅታችን ህገ መንግስቱ የጸደቀበትን ቀን ይመለከታል። የኢቲቪ አመሻሽ አጀንዳ ዜና በ18ኛው የብሔሮች ብሔረሰቦችና ህዝቦች በዓል ላይ ትኩረቱን አድርጓል። በህግ ሚዛን ዘገባችን አስተማሪ ውሳኔዎችን ወደ እናንተ እናደርሳለን። 18ኛው የብሔር ብሔረሰቦችና ህዝቦች በዓል አስተናጋጇ ጅግጅጋ ከተማ ድባቧ ምን እንደሚመስል በሪፖርተር ውለው እናስቃኛችኋለን። የድንቃ ድንቅ ዘገባችን ሁለት እጆች ባይኖሩትም አካል ጉዳት ስላልበገረው ብርቱ የኢቢሲ ባልደረባን የተመለከተ ነው።
አለ በግሬም ተጠቀማለሁ በምላሶችም ተጠቀማለሁ በግንጭልም በፈለኩት ጽፋለሁ ኪቦርድ ላይ ችግር የለም። የማህበራዊ ሚዲያ ቅኝት ሳይንስና ቴክኖሎጂ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከአንተነህ ደግፌና ሮዛ መኮንን ጋር ምሽት 12 ሰዓት ይጠብቃችሁ። ተመልካቾቻችን ከአዲስ አበባ ከዚህ ከዋናው ስቱዲዮአችን ዜናዎቻችን ይቀጥላሉ። ለመንግስት የሥራ ኃላፊዎች ሲሰጥ የቆየው ያቀም ግንባታ ስልጠና ሀገራዊ አንድነት ወንድማማችነትና እህትማማችነትን ለማጠናከር የሚያስችሉ ሁኔታዎችን ይፈጠረ እንደነበረ ተገለጸ። በአራተኛው ዙር በኮምቦልቻ ሲሰጥ የቆየው ያመራሮች ያቀም ግንባታ ስልጠና ተጠናቋል። ሩት ወርቁ ተጨማሪ አላት። ከዳ ወደ ምንዳ በሚል ርዕስ በኮምቦልቻ የአማራሮች አቅም ግንባታ ስልጠና ሲወስዱ የቆዩ አማራሮች ስልጠናው ልዩነቶችን በማጥበብ ከመያራርቁ ይልቅ የሚያቀራርቡ ሐሳቦች ላይ መግባባት እንዲቻል አቅም የፈጠረ ነው ሲሉ ገልጸዋል። ያለውን ችግር ቁርሷችን ከውስጣችን ያለውን አቅርበን ተነጋግረን ቀጣይ ህዝባችን ወደ አንድ መናመጣበትና ኢትዮጵያን መናሻግርበትን አቅም ያገኘንበት በዚህ ልክ ደግሞ ህዝቡን ግንዛቤ በደንብ በተሻለ ሁኔታ እናስረዳለን። ከህዝቡ ስለሆነ ወጥተን የመጣ ነው። ውነታውን አግንተናል። ውነታውን እንናገራለን። ከዛ ውጭ ደግሞ ከውነታው ባለፈ ደግሞ ይህ አሁን ላይ ይሄርንበት ያለው መንገድ ያፈርሰን ካልሆነ በስተቀር አያድነን። ስለዚህ ወደ አንድ ጠበብ አድርገን ተነጋግረን ችግር ካለ ልዩነት ካለ በውይይት የመፍታት ይህ ስልጠና ወንድማማችነታችን እህትማማችነታችን ህብረ ብሔራዊ አንድነታችንን የሚያጠናክር ሆኖ አግኝቼዋለሁ። ማለት ትርክቶች እንደነበሩ ከዚህ በፊት የሌለ ታሪክ ጠብ አጫሪ ነጠላ ትርክት ይሄ ሁሉ ይነገር ነበር ለትውልዶች። ይሄ ደግሞ አከፋፋይት የተለያየ ቦታ መጥፎ ነገር በአይምሮ ሰው እንዲይዝና አግሪቷን ወደ ለመበተን ጭምር የሚሄድበት አግባብ ይሄ ተገቢ እንዳልሆነ ጥሩ ያለውን ማስቀረት ጥሩ የሆነውን ደግሞ ለወደፊት ለትውልድ ግራውንድ ትርክት መገንባት ነው። ስልጠናው በተለይ የሀብት አጠቃቀምና አስተዳደር ላይ ያሉ ክፍተቶችን እንዲለዩና ራሳቸው እንዲፈትሹ የረዳቸው መሆኑን ተናግረዋል። እኛ የምንጠብቁ ከላይ ነበር፣ ግን ሀብቶች በእጃችን አሉ። ሀብትን ከመፍጠር አኳያ ከማስተዳደር አኳያ ክፍተቶች ነበሩ። አሁን እነዚህ ክፍተቶችን እኛ ወስደናል። ነገሮች ሁሉ እኛ ጋር ናቸውና እነዚህን ወስደን ወደ ሀብት መፍጠርና ሀብትን የማስተዳደር ነገር ላይ ብዙ ስልጠና ተሰጥቶናል። ሌሎችንም በዛ ልክ ታች ወርደን እናስተምራቸው ሀብቶች እንዴት እንደሚፈጠሩና እንዴት ማስተዳደር እንዳለብን ብዙ ስልጠና ወስደናል። አሁን በዚህ በስልጠና መስረት አሁን ወደ ቦታ ስንመለስ አግባር የምናደርገው አንደኛው ከዚህ ስልጠና ያገኘውን ወደ ተግባር ለመለወጥ ቅድማ ራስ መዘጋጀት ነው። የራስን ከመዘጋጀት የፈጣኝ አገልግሎት ለህብረተሰቡ የመስጣትና አንድነትን ባለበት ለህዝቡ መገለጽ ስልጠናው የአመራሩን አቅም ለመገንባት ያለመ ከመሆኑን ባሻገር እርስ በርስ ለመተዋወቅና የአንድነት ስሜት የፈጠረ መሆኑ ተገልጿል። ከሁሉም የኢትዮጵያ ክፍል ሁሉም አመራር ተገናኝቶ በአንድ ላይ ሲሰለጥን የነበረበት ስለሆነ ያንን አንዱ ያለ አንዱ መኖር እንደማይችል በደንብ የተረዳበትና ሁሉም አንዱ የአንዱ ጫማ ውስጥ ሆኖ ችግሮችን የማሰብ ስለ ጋራ ሀገር አብሮ የማቀድ ሀገራችን እንዴት ማሳደግ እንችላለን የሚለውን የመነጋገር እድል የፈጠረና የአመራሩን ውስጣዊ አንድነቱን ያጠናከረ ስልጠና ነበር ማለት ይቻላል። ሀገራዊ አንድነትን በማጠናከር ረገድም ስልጠናው ጉልህ ድርሻ እንደነበረው ተገልጿል። በጣም ጤናማና እጅግ የሚያረካ መስተጋብር ተፈጥሯል። የወንድማማችነትና የእህትማማችነት እሴት ተፈጥሯል። ኢትዮጵያ ውስጥ ላለፉት ዓመታት ቀውስ ውስጥ የከተተን እንዳልኩት ለዘመናት የተረጨው ጥላቻና ዘረኝነት ስለሆነ ጥላቻና ዘረኝነትን የሚያክመው እውነተኛ የወንድማማችነትና የእህትማማችነት መንፈስ በመሆኑ ይህንን መንፈስ መሬት አውርዶ እያንዳንዱ ሰው እንዲደርሰው በማድረግ ረገድ በጣም ጠንካራ ጥቅም ያለው ስልጠና ነው ያካሄድ ነው ማለት እንችላለን። በአራተኛ ዙር በኮምቦልቻ ሲሰጥ የቆየው የመንግስት የስራ ኃላፊዎች የአቅም ግንባታ ስልጠና ተጠናቋል። በጉራጌ ዞን ጉመር ወረዳ ገብስን በክላስተር ለማምረት በተጀመረ ሂደት ለውጥ መገኘቱ ተገለጸ። የተደራጁ አርሶ አደሮችም ኩታ ገጠም አስተራረስ የተሻለ ተጠቃሚ እንደሚያደርጋቸው ገልጸዋል። መሐመድ ራማቶ ዝርዝር አለው። በጉራጌ ዞን ጉመር ወረዳ አብዛኛው ስፍራ ደጋማና ገብስ አብቃይ ቢሆንም ምርታማነቱ ግን ዝቅተኛ እንደነበር ይነገራል። ከለውጥ ጊዜ ወዲህ ለግብርናው ዘርፍ በተሰጠው ትኩረት ምርታማነትን ለማሳደግ ሰፊ ስራ ስለመሰራቱ ተገልጿል። የአፈር ለምነትን እነዚህ ለሰብል ምርትና ምርታማነት ጠቃሚና ወሳኝ የሆኑ ሚነራሎችን ያው የተጠረጉ ከአመት ወደ አመት እየቀነሰ የሚሄድበትና ምርትና ምርታማነት ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ይህንም
መነሻ በማድረግ በዘንድሮ አመት እስከ 2000 ኩንታል ኖራ አጥቅመናል በእኛ ወረዳ እንደ ወረዳ 5992 ሄክታር ማሳ አለምተናል ይሄን ስናለማም አብዛኛው የግብርና ስራዎች በተለይ ክላስተር ጽንሰ ሐሳብ 75%ን ይሸፍናል በክላስተር ከተደራጁና ገብስ ከመያመርቱ መካከል ሸካች የተሰኘ ማህበር አባል አርሶ አደሮች የዘንድሮ ምርት ለየት እንደሚል ይገልጻሉ። በማህበር ተደራጅተን የሻካች የዘር ብዝት ማህበር መስርተን ዘንድሮ እንግዲህ ባጭር ጊዜ በዘመናዊ አስተራረ ዘዴ ተጠቅመን ኖራ ተጠቀምን እንግዲህ ለ40 ሄክታር 400 ኩንታል ኖራ ተጠቀምን እስከዛሬ ድረስ ማረስ ከጀመርንበት ጊዜ ጀምሮ እንዲህ አይነት ውጤታማ የሆነ እንትን ሰብል አግኝተን አናቀም የዘንድሮ ለየት ይላል። በጉመር ወረዳ የገብስ ምርታማነትን ለማሳደግ በተደረገው ጥረት ለውጥ መገኘቱን የሰብል ልማት ባለሙያ ያስረዳሉ። ፐርፎርማንስ